እርሜው በሰላሳዎቹ አጋማሽ የሚገኘው ተዋናይ ታሪኩ ተወልዶ ያደገው ተክለ ሃይማኖት አካባቢ ሲሆን ያንድ ልጅ አባት ነው። ባጭር ጊዜ ውስጥ ዝናንና ብዙዎች ተወዳጅነት ያተረፈ ተዋናይ በጉዳይ ፊልም ላይ ደግሞ በድርሰት በዳይሬክተርነት እንዲሁም በትወና ተሳትፎበታል። ከተወነባቸው ፊልሞች መካከል 3000 የፍቅር ኤቢሲዲ ፕላቲና ቦሌ ማነቂያ እንደ ባልና ሚስት ኢንጂነሮች እርቄሁን ኢዮሪካ ጉዳይ ሀገር ሻገሬ ህይወቴ ህይወት እና ሳጥ ከባድ ሚዛን ፍቅርና ፌስቡክ ከቃል በላይ ላውንደሪ ቦይ ኮከባችን ማርትሬዛ ይመችሽ ያራዳ ልጅ ሁለት ሞኙ ያራዳ ልጅ ትዳርን ፍለጋ አንድ ሁለት ብር ወደው አይስቁ ወፍ የቆመች ወንድም ያቆብ እንደ ቀልድ ወጣደር አባት ሀገር የሞክሲቷ ልጆች ይዋጣልን ዋሻው ወሬ ነጋሪ ወጣት በ97 ተጠቃሽ ናቸው። እንግዲህ መስመር ላይ ዜድ አለች አብረን ያለው ነገር የተወያየን ወደ እናንተ እናደርሳለን ማለት ነው። ሄሎ እንዴት ነሽ ዜድ? ሰላም ነሽ ወይ? ሰላም መቅዲ ሰላም ነው እንዴት ናችሁ? አለሁልሽ እንዴት ነሽ? ሁሉ ሰላም ነው? ሰላም በያሉ። እንግዲህ ዛሬ ያው በጠዋት የሰማነው አስተንጋጭ መርዶ ለሁላችንም አዲስ ነው የሆነብን። በዚህ ላይ እስቲ ምን ትያለሽ? ያው የነበረውንና ታሞ በነበረበት ሰዓት ላይ ጠያቂ እንዳጣ በሱም በኩል ያሉ አርቲስቶች አሉ፣ ብዙ ሚዲያዎችን ተጠቃሚዎችም አሉና ይሄን ጉዳይ ወደ ውጭ እንዲወጣ ወይ ደግሞ ህመሙን የኢትዮጵያ ህዝብም እንዲያቀል ያልፈለጉበት ምክንያት ምንድነው ትያለሽ? እንግዲህ ተወዳጁ አርቲስት ታሪኩ ባባን በድንገት አጥተናል። ታሪኩ ባባ ልክ እንደ ሌሎቹ አርቲስቶች ሚዲያ ላይ ልታይ የማይል በጣም ደግና ጥሩ አርቲስት ነበር። ብዙ ነገር ሰርቶ ነገር ግን ያልታወቀ ብዙ በመስራቱ ያልታወቀለት ነበር ማለት ነው። ነገር ግን በብዙዎቹ ጋር ተወዳጅነትን ያፈራ ነው። እንግዲህ ታሪኩ ባባ ከታመመ ሰነባብቷል። ወደ ሚዲያ ወጥቶ ደግሞ እርዳታ እንዲያገኝ የተለያዩ ድጋፎችን አግኝቶ የተሻለ ሕክምና እንዲያገኝ አልተደረገም። በሚያሳዝን ሁኔታ እንግዲህ በዛሬው ዕለት አጥተነዋል። ሞቱን ስንሰማ እኔ ወላሂ አላመንኩም። ውሸት ነበር የመሰለኝ። ያው ብዙ ጊዜ ታውቂያለሽ ከሌ ሞተ እየተባለ ዩቱብ ላይ ስለሚወራ እንደዛ ነበር የመሰለኝ ማለት ነው። አሁን ላይ ነው እውነት መሆኑን ያወቅኩት እና በጣም ያሳዝናል። አርቲስቶቻችን ላይ እየደረሰ ያለው ነገር በጣም ለማመን ሁላ ይከብዳል። ገና በሰላሳዎች ውስጥ ያለ ወጣት አርቲስት ነው። ብዙ መስራት የሚጠበቅበት የአንድ ልጅ አባት ነው። ያልኖረ ነው፣ በቃ ህይወቱን ያልኖረ ነው። በጣም ነው የሚያሳዝነው። ትክክል። እንግዲህ ያው መታመሙ እንግዲህ ረዥም ጊዜ እንደሆነ ሁሉም የሰማና ኢንተርቪው ላይ ራሱ መቅረብ ያልፈለገው ማለት አንዳንዴ ኢንተርቪው እውነትን መናገር ያስፈልጋል። እንግዲህ እሱ ደግሞ ለኢትዮጵያ ሕዝብ በውሸት መቅረብ ያልፈለገበት እና ኢንተርቪውም ላይ ደግሞ እውነትን ይዘሽ ስለምትመጪ ያ ነገር ስለሆነ ኢንተርቪው መቅረብ እንዳልፈለገ ነው ሲናገሩ የነበሩት። እና ይሄ ጉዳይ ላይ እንግዲህ እውነቱ ነው ትያለሽ፣ ኢንተርቪው ላይ ያልቀረበበት ምክንያት ግን ብዙዎች ያው እንደሰማ ነው ሄደው እንደታመመ ያውቃሉ። ግን ይሄን ጉዳይ እንግዲህ መታመሙ ወይ እሱ ህዝቡ ካወቀ ይጨነቃል ብሎ ያሰበው ነገር ሊሆን ይችላል። እና እንደው ተቆጥተውት እንኳን ለህዝቡ አቅርበውት ቢሆን ኖሮ የሚል ነገር ነው እኔ ጥያቄ እየፈጠረብኝ ያለው። እና በሚስቱ በኩልም ያው እንግዲህ ሚዲያ ላይ ሲወጣ የነበረው መለያየታቸው ነው የእሷ ነገር ነው እንደዚህ እሱን ህመም ውስጥ የከተተው ብለሽ ታስቢያለሽ? ብዙ መነጋገሪያ የሆነበት ሚዲያም ስላየሁ ነው። ያ ልክ ነሽ። እንግዲህ መለያየታቸውን ያው ሚዲያ ላይ ሰምተናል። በሽታም ሊሆን ይችላል፣ ምናልባት ደግሞ በሷም ሊሆን ይችላል እንደዚህ የሆነው እና ወደ ሚዲያው ቀርቦ ደግሞ እርዳታም እንዲደረግለት ምናምን ያልሆነው መናገር ስላልፈለገ ብቸኝነቱን በቃ በውስጡ ማያዝ ስለፈለገም ሊሆን ይችላል። እኔ ግን እሱ ባይናገር በጣም የሚወዳቸው የሚቀርባቸው አርቲስቶች ይኖራሉ፣ ጓደኞቹ ምናምን ያለውን ሁኔታ ሕክምና እንደሚያስፈልገው ምናምን እነሱ ወጥተው ቢናገሩ የኢትዮጵያ ሕዝብም ዝም አይልም ብዬ አስባለሁኝ። እንዳልሽውም ምናልባት በእሷም ምክንያት ሊሆን ይችላል መፍትሄው ከእሷ ጋር ነው የሚገኘው እና ከእሷ ጋር ጨርሰው እሷን አነጋግረው ወይም ወደ ሰላም የሚመጡበትን ልጃቸውን አብረው የሚያሳድጉበትን መንገድ ቢያመቻቹላቸው ጥሩ ነው ብዬ አስባለሁ። ግን ማንም ሆነ ምን ያው ከተጻፈልን ቀን ወደኋላ አንልም። ቀኑ ደርሶ ወደ ሞት ዓለም ሄዷል ማለት ነው።
ያ ደሞ በተጨማሪም ደሞ የሰርጉን ሰምተሽ ከሆነ ማለት ነው ሰርጉን እንግዲህ ያው ለመደገስ ያሰቡበትና በአምስት ኮከብ ሆቴል ውስጥ ሰርጉን አድርገው ለመደገስ ፈልገው ለሱም ሰርፕራይዝ ለማድረግ የፈለኩት ነበር ግን ያን ነገር ሲያስቡት እነሱ እሱ ደሞ በኖረበት ሀገር ላይ ወይ ደሞ በአካባቢው ያሉትን ሰዎች እንደሚያስከፋ ምክንያቱም እነዚህ ሰዎች ያው በኢትዮጵያ ባህሉን ያለውን ነገር ታይቀልሽ ጠላጠምቀው ልጆቻቸውን ሲድሩ ምናምን ኃይሎ ጋር ብለው ነው እንደዚህ ደግሞ በአምስት ኮከብ ወይ ደግሞ በ5 ስታር ኮከብ ሆቴል ላይ ደግሞ ሲደገስ ደግሞ የናጠጠ ነው ያ ነገር እንደምናየው ማለት ነውና ያው ስምና ዝና ምናምን ነው የሚያስከደው ያን ነገር ከፈለጉ እሱ ይሄንን ነገር እንግዲህ ደውለው ሰፈር ድረስ ከጠራቸው በኋላ እዛ ድረስ ሄደዋል እነዚህ ሰዎች ግን ይሄን ነገር አይ እኔ በተወለድኩበትም ባደኩበትም ከማህበረሰቡ ጋር እነዚህ ሰዎች እዛ ጋር ቢጠሩ ላይ መጡም ይችላሉና አንመጣጠንም የሚል ነገር መልስ ሰጥቶ ያው አፍረን ተመልሰን ከሱ ደግሞ ብዙ ትምህርት ተምረናል ብለዋል ያን ነገር ካደረጉ ታዲያ ለምን ገንዘቡን ማድረግ የሚፈልጉት ነገር እንግዲህ ሰርጉን ባይደግሱ እንደ ስጦታ ቤትም ይሁን ምንም ይሁን ለሱ ይገባዋል የሚሉትን ለምን በዛ ውስጥ አላካተቱትም የሚል ጥያቄ ሆኖብኛል ይሄ ማድረጋቸው ካልቀረ መልሰሽኩ መካስትቺ ነበር አይደል እንዴ ይሄ ላይ ሳልታዘብሽም አንድ ሰው ከመተው በኋላ ወሬ ከመይሆን እሱ ያ ተከክል እንዲህ ብለን ነበር እንዳደረግን ነበር ለማለት ነው እንጂ የኡነት መስጠት ከፈለጉ የኡነት ያን ነገር ማድረግ ከፈለጉ ለሱ ጥያቄ ሲያቀርቡለት እሱ አልተስማማም ምክንያቱም በአደገበት አካባቢ በባህላችን በወጋችን ተደግሶ ዘው ሰፈር ዘመድ አዝማድ ጨፍሮ እንዲድረው ነው የሚፈልገው እነሱ ባሰቡት ሆቴል ውስጥ አልፈለገም ምክንያቱም እዛ ያሉት ሰዎች መምጣት ላይችሉ ስለሚችሉ ይሄንን ካደረጉ እንዳሹ ያንን ገንዘብ ለሱ የሆነ ነገር ስጦታ መስጠት ነበረባቸው ዛሬ ግን እሱ ህይወቱ ሲያልፍ ወጥቶ ሚዲያ ላይ እንዲብለን ነበር እንዲያድርገን ነበር ለስምና ለታይታ ነው እኔ እንደዛ ያደረኩት ምክንያቱም መስጠት ይችሉ ነበር የኡነት ከሆነ ያ ሐሳባቸው ለሱ የሆነ ነገር አድርገው መስጠት ይችሉ ነበር በታመመ ሰዓት ከጎን ሆነው የተሻለ ህክምና ማሳከም ይችሉ ነበር ግን ዛሬ እንዲነበር ለወሬና ለማስመሰል ነው ብዬ ነው የማስበው አንዳንዶቹ አርቲስቶች ታቂያለሽ አስመሰሎች ናቸው በጣም አዎ ማለት ይሄን ያህል ለሱ ማበረከትና ወይ ደግሞ ሊያደርጉለት ያሰቡት ነገር ዛሬ እኛ ላይ ልናደርግለት ነበር ይሄንን ከለከለን ከሆነ አሁንም ታሞ ከጎኑ ቆመው ያንን ነገር ማድረግ ይችሉ ነበር ባይነኝ ምክንያቱም ሲናገሩም የሰማነው ዛሬ ላይ አብረነው ሳንጠየቀው ምን ሆነህ ነው ሳንለው ዛሬ ላይ ልንቀብረው ይሄድን ነው ያሉ ጓደኞቹም ሰምቻለሁ ታዲያ እንደዛ ከሆነ ሰው አንዳንዴ ምን አለ ለመቅበር እንሮጣለን ሰው ታመም ለምን አንሮጥም የሆነ ነገር ሲደርስበት ለምን አንሮጥም የማይቆጨንን ነገር ለምን አናደርግም ምክንያቱም በአርቲስቶች ዙሪያ ይሄ ልጅ የሚሰራው በጣም ትወና ይችላል ዳይሬክተርም ነው አርቲስትም ሁሉንም ነገር ነው አይደል እንዴ ይሄ ሁሉ እንግዲህ የአርቱን ሁሉ ነገር ያቀፈው እሱ ነው ማለት ይቻላል እንደምታዩ ይሄን ያህል የሰራው ፊልሞች አነጋጋሪ አድርጓል ለምን ታዲያ እንደው በህይወት ይያለ ቢያንስ እንኳን ይሄን ያህል እነሱ ወደ 5 ኮከብ ሆቴል ለድግሱ ወይ ለሰርጉ ምናምን ብለው አድርገናል ለማለት ስም ለመስጠት ከመሮጡ ወይ ደግሞ ደግሰንልታ ብለው ይሄን ያህል ከመሮጡ ቢያንስ እንኳን በህይወት ይያለ ስራዎቹን ተግባሮቹን ያደረጋቸውን እነዚህን ሁሉ ለምን አልወጡም ገብቶሻል ሰዎች እንዲያቆ ሰው ሲሞት ብቻ ይሄን ያለ ይሰራ ነበር ይሄ ይደረግ ነበር ይሄን ያደርግ ነበር አሁን ነው እንግዲህ ሰው ሲሞት ለምን እንደው በህይወት ያለ ደስ ብሎት ለምን አይሞትም ለምን አንድ አንቺ ፎቶን ሰጥሽ በአልበም ሲሰጥሽ ቴንኩ ተብሎ በአልበም ሲሰጥሽ ሁሌም እንድታስታውሽውና ያ ነገር ሁሌም ከልብሽ ውስጥ የማይወጣን እነሱም ጋር ደግሞ ሁሌም የማይረሳው ሁሌም ይሄን ለልጅ እንኳን ትውልድ ያዋል ብሎ እንዲደሰስ ለምን አያደርጉም ጥያቄ ያቀውና እስቲ አንቺ ሐሳብ ካለሽ እዚህ ላይ ለከነሽ እኛ ኢትዮጵያኖች በተለይ በአርቲስቶች ዙሪያ ስንሞት ወይም ሲሞቱ ውድነን ኢትዮጵያኖች አጠቃላይ ስንሞት ውድነን በቁማችን ይያለን ግን ሲያመኝ ወይም ሲያምሽ አንረዳዳም ልክ የታሪኩም ጋር የደረሰው እንደዛ ነው ሲታመም እናሳክመው ብለው ሳይደክሙ ሳይለፉ የሆነ ነገር ጥረት ሳይያድርጉ ዛሬ እንዲህ ብለነው ነበር እንዳስበን ነበር ይሄ ዝጋ ምንም የሚጠቅም ነገር የለም የሰው ልጅ በህይወት ይያለ ሲቸግረው መድረስ አለ
አለብን በህይወት ይያለ ሲረበው ማብላት አለብን ሲቸግረው ከጎኑ መሆን አለብን ዛሬ ይወጡ እንዳድርገን ነበር እንዲ ብለን ነበር ለሱ ምንም አይጠቅመውም እና እኛ ኢትዮጵያኖች የተረዳሁት ነገር ስንሞት ውዶች ነን በጣም ማለት ነው ይሄ ሰው እንደተቸገረ እንደታመመ አሁን ማንንም የሚያቅ የለም ከስንት አንዳንድ አርቲስቶች በስተቀር ማለት ነው መታመሙን እንኳን ለህዝብ አላሳወቁም ጓደኞቹ ህዝብ ቢያቅ የኢትዮጵያ ህዝብ እንኳን ታሪኩን ለማንም የሚረዳ ህዝብ ነው ማለት ነው ማዳን ባይቻል እንኳን የተወሰነ ጥረት ተደርጎ ከጎኑ መሆናቸውን ያሳውቁለት ነበር ማለት ነው እንደዚህ በህመም ውስጥ ያለ በቃ ጥውልግልግ ብሎ አይተሽው ከሆነ ክስት ብሎ ከሰውነት ወጥቶ ከጎኑ አልሆነም ይዛኔ ዛሬ ግን ሲሞት አንዱም እንዲብየው ነበር አንዱም እንዲብየው ነበር ይላሉ ይወጡ ማለት ነውና ሚስቱን ብትሆን ከተለያዩ በኋላ ያው ሚዲያ ላይ በመናያት ሁኔታ ማለት ዛሬ ላይ ይጸጽታታል በያስባለው እንግዲህ ወስጣቸውን ባላቅም እንደማትጠይቀው እንደዛ ነገር ነው የተረዳውት ማለት ነውና ከባር ነው ብቻ በጣም ያሳዝናል እውነት ሞቱ በጣም አስደንጋጭ ነው እንግዲህ የ38 አመት እድሜ ገና ወጣት ነው ብዙ መስራት ይችላል ብዙ ነገር ይተበቃል በዚህ ህመሙ ላይ ደግሞ ምንም ያህል የልጅ አባት ነው እዚህ ጋር እንክብካቤ ይፈልጋል ቢያንስ እንኳን እንደ አርቲስት የሚኖርበትን ቦታ አይተናል ማለት ያሳዝናል እንደዚህ ብዙ አርቲስቶች አይተናል ስናያቸው እነሱ የለበሱትን አርቲስቶች ነው እንግዲህ ያመጡ እንት ሲሏቸው የነበረውና ቢያንስ እንኳን ይሄ ልጅ መታሙ ምች ነበር እንዲ ነበርኮ እንዲ ነበር ነው እየሰማን ያለ ነውና ያ ከመሆኑ በፊት ሰዎችን ጉልጓድ ውስጥ ለመክተት ከመንሮጥ በህይወት ይያሉ አርቲስቶች ባካችሁን ምክንያቱም ሁሉም ሰው በዙሪያ ያለው ነው ሊጠይቅ የሚችለው እንደ አርቲስት አርቲስት ነው እነሱ ናቸው ይሄን ነገር ሊያደርጉለት የሚችሉት የነበሩት ወደ ህዝብ መቅረብ ከነበረበት ወደ ህዝብ የሮን ነገሮች አብሮት ይሄን ነገር አንዳንድ ታማሚ አዳማጭ ይፈልጋል ህመሙን እንዲያዳምጡለት ብዙ ነገር ይፈልጋል ይሄ ልጅ አጣበት ነገር ነው ብዬ ነው ማስበውና በሚስቱም ያው እንግዲህ ሰዎች ሲትለያይ ትጎጃለሽ ያም ነገር አንድ ነገር አለና ቢያንስ እንኳን ብትለያይም እንደ እህት ሆና ብዙ ነገሮችን ልታደርግለት ይገባ ነበር ብዬ ነው ማስበው ምክንያቱም ብዙን ማየው ወደ ስራዋ ነው የማየውና ብዙም እሱ ጋር ያላት ትኩረት አለ ብዬ ስለማላስብ ማለት ነው ምክንያቱም ይሄ ልጅ ከታመመ ረጅም ጊዜ ሆኖታል እና እንግዲህ እግዚአብሔር እንግዲህ ነፍሱን ይቀበል ነው ማለት ምን ይችላል በጣም ያሳዝናል ለሁላችንም ድንጋጤ ነው የሰጠን እውነት ይገባዋል ሞት ብዬ ነው ያላስብም በኔ ማለት ነው ወንት ከባድ ነው አረ በጣም ወጣት ልጅ ነው ገና ነው ብዙ መስራት የሚጠበቅበት ነው ህፃን ልጅ አለው ህይወትን ያልኖረ ነው በጣም ያሳዝናል ከሁሉም ደግሞ የሚያሳዝነው ሊሞሸር ጥቂት ጊዜያት እንደቀረው ስንሰማ ከባድ ነው በጣም ከባድ ነው በጣም እንግዲህ ለቤተሰቦቹ ለመላ ኢትዮጵያ ህዝብ መጽናናትን እንመኛለን አርቲስቶች በድንገት ህይወታቸው የማለፉ ነገር ኢትዮጵያ ውስጥ እንግዲህ እንደቀጠለ ነው ምንም ማረግ አይቻልም ያ ይሄን እንግዲህ ያው ያለው ነገር እቺ 2015 በጣም ብዙ አርቲስቶች እንደዚህ ማዲንጎን እነዚህ ሀሰሎችን ሰዎች ያጣንበት አመተ ምህረት ነው አሁንም እንደዚህ ባባን ማተነዋል ብቻ ከባድ ነው ውስጣችን መቼም እንደማንኛውም ሰዎችን አብረሽ ብቻ እጅሽን ተጨባብጠሽ ሳይሆን እንደዚሁ በሚሰራቸው ተግባሩ በሚያደርጋቸው ብዙ ትምህርት ወስደን ብዙ ሰዎችን አዝናንቶ አስቆ ብዙ በሶስት ተምሳሌ ይሆኑ ምክንያቱም ሲሰራ ከልቡ ስለሆነ ማለት ነው በኢትዮጵያ ውስጥ ተወዳጅነትን ያተረፈ ልጅ ነው እንግዲህ ያው የሥራ ተቀብሩም ነገር ነው የሚሆነው ያው ለታየማይል በጣም ግን በሁሉም ልብ ውስጥ ያለ እውነት እንደ ሌሎች አርቲስት በየቦታው ኢንተርቪው አይቀርብ እኔ በደንብ ሰራ ነው የሚቀርበው ለኢንተርቪው ገና ነኝ ነበር የሚለው ሲጠየቅ እንደዚህ ለምን አትቀርብ ምናምን ሲባል ማለት ነውና በጣም የሚገርም ሰው ነው በግል ህይወቱ ደግሞ ሰዎችን መርዳት የሚወድ በጣም ጥሩና ለጋስ የሆነ ሰው ነበር በጣም እንግዲህ ላይ መለስ ይሏል ማለት ነው
እውነት ነው። ልባችንን እንግዲህ ሰብሮታል። ያው እንግዲህ እኛ ዛሬ በጠዋት ስትሰሚ የሚያስደነግጥ ነገር ነው። ሁሉም አይኑን ሲገልጥ የእሱን እንደዚህ እልፈተ ሕይወት መስማት ውሸት ነው የሚያስመስለው እንጂ እውነት አያስመስልም ይሄ ጉዳይ። እና መታመሙንም ብዙም በከፊሉ የሰማ ነው ስላልነበረ ማለት ነው። ለዛም ነው የደነገጥ ነው ሁላችንም። ያው እነሱ የወቁት እንጂ መታመሙን እኛ ጋር ዘንድ የታመመውን ህመም አልሰማንም። ቢያንስ እንኳን እኔ አንድ ጥያቄ የሆነብኝ ይሄ ሰው ወደ ህዝብ ቢቀርብ ህመሙንም መታከም በሚፈልገው ነገር እርዳሃም ከፈለገ ያለውን ነገሮችን የኢትዮጵያ ህዝብ ዝም ይሏል ብዬ አላስብም ነበረ። ያም እንግዲህ እነሱ ብዙ ሰዎች ለምን ህመሙ ተደበቀ የሚል ጥያቄ የተነሳ ነገር አለና ያ ነገር ከሆኑ ደግሞ ከሆነ የዘላለም ጸጸት የሚሆንባቸው እነሱ ጋር ነው ብዬ ነው የማስበው። ምክንያቱም በህይወት እያለ እሱ ሊያፍር ይችላል። ገባሽ? ሰው ዘንድ ስትሄጂ ብዙ አይነት ነገር ስሜት ሊሰማሽ ይችላል። ግን እኔ ዛሬ ላይ ባየው ምንም ይሁን ምንም እሱን ተቆጥቼ ለህዝቡ የሚቀርበውን ነገር ወይ ደግሞ መደረግ ያለበትን ነገር ለማድረግ ነው መሄድ ያለብን እንጂ እሱ ወይ ይህን ነገር ስላልፈለገ የሚባል ነገር የለም። ምክንያቱም በሱ ዘንድ ያለው ነገር ሊያስፈራውና ያለው ነገር ደግሞ ሊያሸማቅቀው ይችላል ባይ ነኝ፣ እንደኔ ማለት ነው። ምክንያቱም ሁለት ወር ነው እንደዚህ የታመመው ይሄ ልጅ። እንግዲህ ከዛም በፊት ረዥም ጊዜ ታሟል፣ ከስቷል። ፊቱ ራሱ ነጭ ነው እንግዲህ እንዳየነው፣ በጣም ታሟል። እውነት በጣም ያሳዝናል። እንግዲህ ቤተሰቦችን መላ ኢትዮጵያን ህዝብ ያጽናቸው ማለት ወዳለው። ትክክል። ስለነበረን ቆይታ ከልብ አመሰግናለሁ። እኔም አመሰግናለሁ። መልካም ጊዜ። በሌላ መረጃ እስክንገናኝ ደህና ሁኑ። ቪዲዮ ላይክ ሼር አድርጉ። ቻው። አመሰግናለሁ። መልካም